ወደገኖች የት ይሳቱ ከኢቲ ፋይናንሻል ኤልሲ እንደምታውቁ ወደናንተ ድቅ ብያለሁ። እንደምን ሰንብታችኋል? እንደምን ከረማችኋል? ብዙዎቻችሁ ኢንተርቪውዎችን ተከታተላላችሁ፣ ብዙም ጠቀሜታ እንዳገኛችሁበት ብዙዎች እንዳመሰገናችሁ አይቻለሁ። በጣም እናመሰግናችኋለሁ ስለምትከታተሉና ለራሳችሁ የሚጠቅማችሁን ነገር አንስታችሁ የራሳችሁን ውሳኔ አድርጋችሁ ወደሚቀጥለው ህይወታችሁ የምትጓዙበትን እድል ስለሚከፈት ነገሮችን ማማረጥ የምንችልበትን ሁኔታ ስለመጣ እጅግ በጣም ደስ ይለኛል። ዛሬ የጉግል ኮፋውንደር የሆነውን ሌሪ ፔጅ መጽሐፍ ሳገላበጥ ስለ ሪክሩቲንግ አንዳንድ ነገሮች ስላነበብኩኝ፣ ሪክሩቲንግን እስቲ ለኮሚኒቲያችን በዚህ ቁጭ ባልንበት ሰዓት እንዴት ነው የምናየው የሚለውን ነገር ለማሳወቅ ከሁለቱም ቢዝነሶችን ከሪል ስቴት እና ፋይናንሻል ሰርቪስ ኢንዱስትሪ ሁለቱም በሪክሩት ስለሆነ ቢዝነሶቹን የሚያንቀሳቅሰው ሪክሩቲንግ ምን ማለት ነው የሚለውን ነገር ማንሳት ፈልጋለሁ። ከእናንተ ጋር ወያይ ታዳምጡ አንዳንድ ነገሮችን ለመጠቆም የመጣሁት ሪክሩቲንግ እንግዲህ ሌሪ ፔጅም እንደሚለው ቢዝነሱ ስላሉ ሰዎች እጅግ በጣም አስፈላጊ ነው። ቢዝነሱ ስላሉ ሰዎች ብቻ ሳይሆን ድርጅት ኖሯቸው ለምሳሌ ለድርጅታቸው ሰራተኛ መቅጠር የሚፈልጉ ሰዎች ቤዚካሊ ሪክሩተሮች አሏቸው። እነዛ ሪክሩተሮች ያ ሰው ለዛ ስራ ለዛ ድርጅት ጥሩ አሴት ሊሆን ይችላል ወይ ኳሊፋይ ያደርጋል የሚለውን ነገር ፊልተር አውት አድርገው የሚያቀርቡላቸው ናቸው። ስለዚህ ሁሉም ድርጅት በሪክሩተር ነው የሚሰራው ማለት ነው። በዚህ አጋጣሚ ንግድ ወይም የተቀጣሪ የሚል ነገር የለም። እና ምሳሌ ልንወስድ የምንችለው ለምሳሌ አሁን አንድ ዲለርሽፕን ብንወስድ ወይም አንድ የመኪናን ፋብሪካ ብንወስድ፣ የአሜሪካን ፋብሪካ ከሆነ አሜሪካን ሀገር የሚሰሩ ፕሮዳክት ስለሆኑ ወደ ውጭ ሀገር ሄደው ሌላ ሀገር ላይ ዲለርሽፕ አላቸው ማለት ነው። የሌላ ሀገር ከሆኑ ደግሞ ወደ አሜሪካን መጥተው ዲለርሽፖች አላቸው። ያ ዲለርሽፕ በተለያየ ቦታ ሲቋቋም ምን አለው ማለት ነው? ማናጀር አለው፣ የሽፍት ማናጀር አለው፣ ፋይናንስ ማናጀር አለው፣ ሜካኒኮች አሉት፣ ስፔር ፓርት ዲፓርትመንት አለው፣ ሴልስማን አለው፣ ሴልስ ማናጀር አለው፣ የተለያዩ ነገሮች አሉ። ያ እንግዲህ ሃይራርኪውን ጠብቆ ሰዎቹ በሙሉ በጋራ ሰርተው ኮምባይንድ የሆነው ኢፈርት ድርጅቱን በቀጣይነት እንዲሄድ የሚያደርግ አሴቶች ናቸው። እነዚህ ለድርጅቱ ራሳቸው ቤተሰባቸውን እየጠቀሙ ድርጅቱንም ደግሞ እያገለገሉ የጋራ ሁለቱም ሊገለገሉበት ሊጠቀሙበት የሚችሉበት ጥሩ ተመጣጣኝ ተመጋጋቢ የሆነ ፐርሰናሊቲ ሊሆን ይችላል፣ ትምህርት ደረጃ ሊሆን ይችላል፣ ኤክስፒሪየንስ ሊሆን ይችላል ስላላቸው በሪክሩተሮቹ በኩል ወይም በድርጅቱ ዳይሬክትሊ መጥተው ኮንታክት አድርገው ረዚማቸውን ሰሚት አድርገው ተመርጠው ታይተው ለድርጅቱ ጠቅማሉ ተብለው የሚመጡበት መንገድ ነው ለተቀጣሪዎች። ነገር ግን ንግድ ውስጥ ደግሞ ላለ ሰው ምን ይመስላል ብለን ስናይ፣ ንግድ ውስጥ ያለ ሰው ደግሞ ሰዎችን ሪክሩት ለማድረግ ለምሳሌ አሁን የሪማክስ ኢንተሊጀንስ ኤጀንት እና የፈርስት ፋይናንሻል ሴኩሪቲ ኤጀንት ነው። ፋይናንሻል ሰርቪስ እና ሪል ስቴት ሁለቱም ሃይሊ ሬጉሌትድ የሆኑ ኢንዱስትሪዎች ሲሆኑ የራሱ ስታንዳርድ አለው። በዛ ምክንያት ሰዎች ለምሳሌ እኔ ሪማክስ ውስጥ ለረጅም ዘመን ያገለገልኩ ሰው ስለሆንኩኝ ከሌላ ድርጅት ውስጥ መጥተው ወይም ደግሞ ኢሜይል አድርገው እኛ ጋር ብትመጪ ይሄ ይቀንሳል ይጨምራል ሊሉ ይችላሉ። እኔ ደግሞ አሁን ካለሁበት ጋር አመዛዝኜ ወደዚህ ይሻለኛል የቆየሁበት ጋር ነው ወይስ ልሂድ የሚለውን ምርጫ እንድመርጥ ወይም ደግሞ እነሱ ጋር ሂጅ ተመጋግሬ እንዲሆን ፋይንድ አውት አድርጌ እንድቀጥል የማደርግበት መንገድ ተከፈተ ማለት ነው። ስለዚህ ሪል ስቴትን በሚመለከት ያው ሰርቪሶቹን የምታገኛቸውን ወጪውን ያሉትን ኦብሊጌሽኖች ነው የምናመዛዘነው። ነገር ግን በፋይናንሻል ሰርቪሱ ጋር ስንሄድ ደግሞ ትንሽ ገንዘብ ነው የምትከፍለው፣ 50 ብር ነው፣ 100 ብር ነው፣ 20 ብር ነው፣ 200 ብር ነው፣ 1000 ብር ይፍ ብቻ ማንኛውንም አይነት ሪክሩት ሲያደርግ የኢንዱስትሪ ስታንዳርድ መታወቅ አለበት። ብዙ ጊዜ ኤምኤልኤም ሲሆን ሩልስ ኤንድ ሬጉሌሽኑ ላላ የሚልበት ጊዜ ይመጣል። ነገር ግን ዞሮ ዞሮ ያ ሰው ፋይናንሻል ሰርቪስ ኢንዱስትሪን ከሆነ የሚያገለግለው ከፍተኛ የሆነ ኃላፊነት አለበት። Financial service industry where real estate the second or the third highly regulated የሆኑ industries ስለሆኑ በጣም ብዙ ነገሮችን ይጠይቃሉ። ባክግራውንድ ቼክ ይጠይቃል። ተለያዩ ኮርሶች በአክሬዲትድ በሆነ ትምህርት ቤቶች ወይም ኢንስቲትዩቶች ይጠይቃል። እነዛም ቦርድ ኤግዛም መውሰድ አለበት። አንድ ሰው ቦርድ ኤግዛሙን ወስዶ ካለፈ በኋላ ደግሞ ላይሰንሱን አክቲቬት ለማድረግ በታውዘንድስ የሚቆጠሩ ነገሮች የምናወጣቸዋለን ማለት ነው። ስለዚህ ያ ሰው ሪክሩት ከመደረጉ በፊት እነዚህ ወጪዎች ወይም ኮርሶቹ የሚያወጡት የሚፈጀው ጊዜ የወጣውን በስንት ጊዜ እንደሚመለስ ጥሩ ዲስካሽን ካልተደረገ እና አመዛዛኝ የሆነ ውሳኔ ካልወሰነ እጅግ በጣም ውጤታማ በማይሆንበት ጊዜ ሪክሩት ካደረገውም ሰው ጋር ቅሬታ ሊያድርበት ይችላል ማለት ነው። በፋይናንሻል ሰርቪስ ኢንዱስትሪ ስንሄድ በትንሹ ስለሆነ ሰው የሚመጣው 50 ብር ነው ልክፈል ግዴለም 100 ብር ነው ልክፈል ምናምን ብሎ ሊመጣ ይችላል። ምክንያቱም ብሮከሮቹ እነሱ ጋር ሜምበር ካልሆነ እነዚህን ትልልቅ ታዋቂ ድርጅቶችን እንደ ብሪጅ ተጠቅመን
የተለያየ ነገሮችን አማርጠን እንደ ክላይንቱ ፍላጎትና እንደ ቤተሰቡ የሚያስፈልገው ነገር ታይቶ ያንን አካውንት መክፈት የምንችልባቸው ካንድ ብሮከር ጋር አፊሊየትድ ስንሆን ነው እንጂ ብቻችን ሆነን የምናረገው ነገር ስላልሆነ ያንን ለማድረግ አንድ ሰው ሲመጣ የሚጠየቀው ሜምበርሺፑ ለምሳሌ በ50 ብር ወይ በ100 ብር ሊሆን ይችላል መግባቱን ነው የሚያዩ ከዛ በኋላ ግን ምንድነው ኮስቱ ከኔ የሚጠበቀው እንዴት ነው ኮርስ እንወስዳለን የዚህ ድርጅት ሜምበር ከሆን በኋላ ወደ ትምህርቱ ነው የምንገባው ትምህርቱ ጋር ከገባን በኋላ ወደ ቦርድ ኤግዛም ነው የምንሄደው ቦርድ ኤግዛም ከጨረስን በኋላ የየስቴቶቹ ፊንገርፕሪንት የሚፈልግ ስቴት ይኖራል ፊንገርፕሪንት የማይፈልግ ስቴት ይኖራል እነዛን በመከተል እነዚህን ሁኔታዎች ከኛ የሚጠበቁትን እናሟላለን ካሟላን በኋላስ ዝም ብሎ ከሰማይ ዱብ ይላል ተብሎ ማንንም ሰው ማንንም ሪፖርት እንደሚያደርገው ሳይሆን ወደ ስራው ገባን ማለት ነው ያስፈልጋል ማርኬት ማድረግ አለብን መሰዎችን ልዩነቱን ማሳየት አለብን ይሄ በሚሆንበት ጊዜ አንዳንዴ ሰክሰስፉል ላንሆን የምንችልባቸው አንድ ሁለት ነገሮች ሊኖሩ ይችላሉ ምናልባት ድርጅቱ እኛ የገባንበት ድርጅት የያዘው ፕሮዳክት ራሱን በራሱ ለማስረዳት ቀላል ይሆንና ጠቀሜታው ለኮንሱመሩ በጣም ከፍተኛ ባልሆነበት ጊዜ ሰዎች የተሻለ ፕሮዳክት ያገኙ ጥለው ይሄዳሉ ሁሉ ጊዜ ሰዎች ፕሮዳክት በተጠቃሚ ሆኖ መጥተው አስረድተናቸው በሚሄዱበት ጊዜ ለምን አልተመለሱም የሚለው የኛ ጥያቄ ሊሆን ይገባል ዋናው ስራችን ያልተመለሱበት ምክንያት ፎሎ አፕ አድርገን ለምን እዚህ አካውንታቸው አልተከፈተም ብሎ ለጠብ ሳይሆን የተሻለ ፕሮዳክት ካገኙ ሁሉ ጊዜ የተሻለ ቦታ ወይም የተሻለ ፕሮዳክት ያለበት ቦታ ተቀምጠን ለኮንሱመሩ ማንንም ይሁን ማንንም የተሻለ አቅራቢ የተሻለ ፕሮዳክት የተሻለ ቤተሰብን የሚጠብቅ ጥሩ አጥር በቃ ጠንካራ ድጋፍ ምን ሆን ሰዎች እንድንሆን የት ቦታ ላይ ያገኛችሁት ስቲል ጠይቃቸው ብሎ ፕሮዳክቱ የተሻለ ቦታ ወዳለበት ቦታ ነው እንጂ ምን ዞረው ለምን እኔ አካውንቱን አልከፈትኩም ብለን ከሰዎች ጋር አምባጓሮ ውስጥ የምንገባበት አይደለም ስለዚህ ሪክሩትም ስናደርጋቸው ፕሮዳክቱ ከሌላው በምን ይለያል ቤት ውስጥ ያለው አስተዳደር ያ ብሮከሬጅ ፈርም ከሌላው በምን ይለያል ልዩነቶችን አስቀምጠን ሰዎች ሌላም ቦታ ሄደው ሾፕ አራውንድ አድርገው እንዲመዝኑና እንዲያነሱ መደረግ አለበት። ስለዚህ የኢንዱስትሪው ስታንዳርድ ካወቁ የሚገቡበትም ብሮከሬጅ ስታንዳርድና ቫልዩ ካወቁ የኢንዱስትሪው ጥላላ ኢን ጀነራል ፋይናንሻል ሰርቪስ ኢንዱስትሪው ህግና ደንብ ከታወቀ ሰዎች እንዴት መራመድ እንዳለባቸው ያውቃሉ ማለት ነው። ነገር ግን ያም ሁሉ ሆኖ ለምሳሌ እርስ በርሳችን ስለሆነ አንዳንዴ ሪክሩት የምንደራረገው ህግና ደንቡ ይረሳና ጀስ ሰው ስለሆነ ልብ ትርታ ስላለው አምጥቻለሁ ብሎ አንድ ሰው ቢል አንዳንድ ጊዜ በፊት የነበርኩበት ድርጅት ለምሳሌ መጻፍ ማንበብ የማይችሉ ሰዎች ትምህርታቸውን ያልተማሩ ሳይማሩ አድገው ግን ሁኔታዎች በተለያዩ ሁኔታዎች በጋብቻ ሊሆን ይችላል በዲቪ ሊሆን ይችላል በቶይስ ሊዛ ሊሆን ይችላል በሆነ መንገድ ብቻ እዚህ ሀገር መጥተው ራሳቸውን እያስተዳደሩ ያሉ ወንድም እህቶቻችን አሉ። ነገር ግን አንዳንድ ነገር ውስጥ ገብተው ራሳቸውን እንዲለውጡ ከቀልቦና የተመሳን ከሆነ የሚችሉትን ነገር ነው ልናሸክማቸው የምንችለው እንጂ አይ መጻፍ ማንበብ እንደማይችል እያወቅን ትምህርት የሚያስፈልገውና ያንን አንብቦ ፈተና ላይ ቀርቦ ቦርድ ኤግዛም ላይ ላይሰንሱን የሚይዝበት ነገር ስናሳተፍ ሌላ ሰው ሄዶ ሊፈተንላት አይችልም ለእነዚህ ሰው። ስለዚህ የሰውን አቅም ፍላጎት የልብ መሻት እና ያለፈውን ባክግራውንዱን ወደፊት በህይወቱ የሚመኘውን ነገር ሁሉ ያቀፈ ያካፈተ በቤተሰባዊ ደረጃ እህ ብለን የምናዳምጥበትና ወደ ትክክለኛው መንገድ የምንመራቸው ነው እንጂ አሁን አንዳንድ ሰዎች በዚህ በፋይናንሻል ሰርቪስ ኢንዱስትሪ ውስጥ just recruiting part of it ስለሆነ 300 ሰው 500 ሰው አላቸው ማለት ስንት ሰው ነው የሚያገለግለው ብለን ስንል ላይሰንስ ያላወጣ ሰው አለ ላይሰንሱን አውጥቶ የማይጠቀምበት ሰው አለ። ለምን? ባህሪውና የኢንዱስትሪው ስታንዳርድ ወይም ደግሞ ባህሪውና የሚያገለግላቸው ሰዎች ብዙ ነገሮች አሉ በዛ ውስጥ so many variables አሉና እነዛን ነገሮች በማናካትትበት ጊዜ ውጤታማ ላንሆን እንችላለን እንጂ የማይሰሩ ነገሮች አይደለም መንግስት ወይም ደግሞ ተለያዩ የሥራ የሙያ አይነቶች የከፈተው ሁሉም በየአይነቱ ጥቀና ይሆናል ህክምና ሊሆን ይችላል የሂሳብ ሥራ ሊሆን ይችላል የተለያዩ ሰርቪስ ሊሆን ይችላል የምንሰጣቸው የተለያዩ ኢንተርኔት ሰርቪስ ሴኩሪቲ ሰርቪሶች ሊሆን ይችላሉ ንግድ ሌሎች አይነት ንግዶች ሊሆን ይችላሉ ሁሉም ግን ሊሰሩ የተከፈቱ ተገልጋይ ያላቸው ኢንዱስትሪዎች ናቸው። ነገር ግን ያ አገልጋዩና ተገልጋዩ ሊገናኙ የሚችሉባቸው ብርጁ በደንብ ከተፈጥሮ ጋር የታከለ ካልሆነ እናን ጊዜ አስቸጋሪ ሊሆን ይችላልና ሰዎች ሰክሰስፉል ሊሆኑ የሚችሉት የውስጣቸው ፍላጎት ከኋላ ያለው ባክግራውንድ ብቻ ወይም ደግሞ ኢንዱስትሪ የሚፈልገው ሪኳየር የሚያደርገው ነገር በሚኖራቸው ጊዜ ሁሉ ጊዜ ማሸናፊ ሊሆኑ ይችላሉ። ስለዚህ አሁን ይሄ
ቁጫልንበት ሰዓት ብዙዎችን በቀላሉ ከዲስፕሬሽን የተነሳ ለነጠቃም እንችልበት አካባቢ አጋጣሚ ስለሆነ ብዙዎችም እየተደወለ እንጠየቃለን እዚህ ጋር ኢንሹራንስ ሽጥ እዚህ ጋር ፋይናንሻል ሰርቪስ ለምሽ ነገሮችን ታረጋለ እዚህ ጋር ደግሞ የተለያዩ ቃዎች ምሽጣው አለ እዚህ ጋር ደግሞ እንዴት አርጋህ ዩቲዩብ ላይ ቃዎችን ማርኬት እንደምታረክ ትሬን እናረጋለን so many ነገሮች አሉ including የአንኢምፕሎይመንት ገንዘባቸው የዘገየባቸው ሰዎች out of desperation unemployment delay ምናምን ዳካምም ለአንዱ አሁን ተልኮለት ደውሎልኝ የራሱን የሚስቱን የልጆቹ ሶሻል ሶሻል ሴኩሪቲ ውስጥ እዛ ውስጥ አስቀምጧል ግን ዳካምም ሳይት ላይ ነው ስለዚህ የገቨርንመንቶቹ ሳይቶች .org የሚሉ ስለሆኑ እንደዚህ አይነት በቃ desperation ሲኖር በብዙ አጣጫ ልንሳሳት እንችላለን ስለዚህ እነዚህ ስህተቶች የታረሙባቸው ምናረገውን ነገር ምናቅ መሆን አለብን እና ዛሬ በሌሪ ፔጅ የተነሳ በዚህ ጽሁፍ የተነሳ ስለ ሪክሩቲንግ ለምን ወደናንተ ብቅ ብዬ የማውቀውን ወይም ቢሆን መልካም የሚሆነው ሪክሩት ለሚደረጉትም ሪክሩት ለሚያደርገውም ሰው መልካም የሚሆነው በኢንዱስትሪ ውስጥ ያሉት ዲቴሎች ተነግረው የሰው ባህሪ እና የስራው ባህሪ በአንድ ላይ ሲታረቁ የልባችን መሻት አንድ ላይ ሲሆን በጣም ግልጽነት ከገንዘብ በፊት ሰዎችን አስቀድመን ምርጫ ምንሰጥ ሰርቪስ ሰጪዎች ሆነን እነዛም ደግሞ ተጠቃሚዎች ብዙ ምርጫ አቀርብላቸው ይሄ ከዚህኛው በዚህ ይሻላል ብለው አንስተው የሚሄዱና በእርግጠኛነት ህይወታቸው ቤተሰቦቻቸው የሚቀየሩበት መሆን አለበት እንጂ ይሄ ልክ ኮሚሽን ብራት እንደሚሉት በኮሚሽን በሚከፈልበት ኢንዱስትሪ እንደሚባለውበት ኢንስቴት ሚውቹዋል ፋይናንሻል ሰርቪስ ሌሎችም ኮሚሽን የሚከፈልባቸው ብዙ ጊዜ ስለሚገኘው ገንዘብ አስበን ስንናገር አንዳንድ ጊዜ ብዙዎችን ደስተኛ ያደርጋቸውም የሰው ደግሞ ስፒሪቱ ኦሬዲ ሴንስ ያደርገዋል ለሰው ኬር ስናደርግና ገንዘብ ላይ ስናተኩር በጣም የሚታይ ነገር ነው። እኔ ከዚህ ቀደም ፋይናንሻል ሰርቪስ ኢንዱስትሪ ሲጀምር እንደ ትሬኒንግ ሴል ተብሎ ብዙዎችን ይዘን እንሄድ ነበረ። እነሱ እንዴት አድርገው ፕሬዘንት እንደሚያደርጉ እንድንለማመድ ማለት ነው። የፓርት ኦፍ ዘ ቢዝነስ ፓኪንግ ስለሆነ ስለዚህ ያንን በመናረግበት ጊዜ የሚናገሩት ሰው ላይ የሚጭኑት ይህን እንድታረግ ያን ብታረግ ሲሉ ከኮሚሽን አኳያ እንደሚያዩት እንጂ የሰዎቹ የኑሮ ሁኔታ ምን ያህል ዲስክሬሽናል ኢንካም በወር እንኳን ተርፏቸው ወደ ባንክ እንደሚያስገቡ የሚጠይቅ ሰው የለም። አኑዋል ኢንካማቸውን ጠይቆ ኢንሹራንስ ኢንዱስትሪው 10 ጊዜ የአኑዋል ኢንካማቸው ነጥብ እያንዳንዱ ሰው ቢኖር ያኑዋል ሪከመንዴሽኑ ብሎ ስለሚል ያንን ልናደርግ የምንችልበት የማንችልበት ደግሞ እጅግ በጣም ቫሊየብል የሆኑ ሪዝን ያለን ኮሚኒቲዎች ስለሆነ እንደየ ሁኔታው እየታየ ሰው በአቅሙ ፋይናንሻል ሰርቪስ ኢንዱስትሪ ሊሆን ሪል ስቴትን ቤት ኦን አድርጎ የራስ ባለቤት በሁሉም አቅጣጫ የሚሆንበትን ነገር መለማመድ የምንችልባቸውን በራሳችን በምንችልባቸው አቅምና ደረጃ ነው እንጂ የሚሄደው። ከዛ ውጭ በምንሄድበት ጊዜ ወይም ሰዎች ለራሳቸው ሲሉ ከባድ ነገር ሲጭሩ ቀጣይነት የሌለው ሊቀጥል ስለማይችል ይቆማል ማለት ነው። እና ዋናው ነገር ሰዎች ላይ ህይወት ላይ ለውጥ አመጣለሁ የሚል ሰው ቀጣይነት ያለው ዘለቄታ ያለው በጊዜ ስናስባቸው መልካምን ነገር እያሰብን ስለነዛ ሰዎች ጥሩ የሚሰማን ጊዜና ሰዓት እንዲሆን ያስፈልጋል። ስለዚህ አንድኛውም ጥያቄ ካላችሁ እንደተለመደው በ833-938-8448 ላይ ብትደውሉልኝ እንዲሁም ደግሞ info@yetifinancial.com ብላችሁ ወደ ፋይናንሻል ብትደውሉ ካለነው ሰዎች አንዳችን ስልኩን አንስተን የሚያስፈልገውን ምክርና ያለውን ነገር በግልጽነት ስለ ፋይናንሻል ሰርቪስ ኢንዱስትሪ ስለ ሪል ስቴት ስለተለያዩ ማህበራዊና የቤተሰብ ሁኔታዎች ወይም ደግሞ የቢዝነስ ምክሮችን ያለምንም ኮስት በነፃ አገልግሎት እንሰጣለን። እዚህ በተረፈ እንግዲህ እግዚአብሔር ባላችሁበት ሁላችሁንም ምድሪና ጤና ይስጣችሁ ይቅርና ሰላምን አብዝቶ ይስጣችሁ። ላለሁ የትምህርት ፋይናንሻል ሰርቪስ መልካም ጊዜ ይሁንላችሁ። ደህና ሁኑ።